ሰላም እንዴት ናችሁ ውድ የሰፈሪ ሚዲያ ቤተሰቦች በዛሬው ቪዲዮአችን የዩኒቨርሲቲ መምህርትና ዓለም አቀፍ ሞዴል ስለሆነችው ጠንካራና ለብዙዎች አርአያ መሆን ስለምትችለው ኢትዮጵያዊ ሴት ይዘንላችሁ ቀርበናል እስከመጨረሻው አብራችሁን ቆዩ ሞዴል ገነት ትባላለች ለቤተሰቧ 11ኛ ልጅ ናት 12 ልጆችን ወልዶ ባሳደገ ቤተሰብ ውስጥ ታላላቆቿን አርአያ እያደረገች ነው ያደገችው ስለ ቤተሰቧም ስትናገር ሁሉም ቆንጆ እንደሆነ ይፈልጉ ነበር ትላለች የመቀሌ ዩኒቨርሲቲ የአርክቴክቸር ትምህርት ክፍል ተማሪ ያለች ነበር ወደ ቁንጅና ውድድር የተቀላቀለች ውድድሩን ግን ለመሳተፍ ብቻ ሳይሆን ለማሸነፍም አለማ ነበር የተካፈለች ያሰበችው ማልቀረም በ2003 ዓመተ ምህረት ወይዘሪት ትግራይ ሆና ዘውድ ለመርፋት በቃች ወይዘሪት ትግራይን ሳሸንፍ ገና ከቤት የወጣሁበት ጊዜ ነበር ውጪ ስላሉ ነገሮችና የህይወት ፈተናዎች የማውቀው ነገር አልነበረ በማለት የምታስተውሰው ገነት በቀጣዩ አመት በ2004 ዓመተ ምህረት በአገር አቀፍ የቁንጅና ውድድር ላይ ተሳትፋ አሸናፊ በመሆን ወይዘሪት ኢትዮጵያ ለመባል በቃች ከዚህ በኋላ ነበር ገነት ወደ ዓለም አቀፍ መድረኮች የተቀላቀለችው ለኔ እነዚህ መድረኮች እጅግ ደስ የሚሉ ግን ከባድ ነበሩ የዩኒቨርሲቲ ተማሪ ስለነበርኩ በመሃል ከአንድ ቦታ ወደ ሌላ ቦታ እየተንቀሳቀሱ መስራት ቀላል አልነበረ በማለት የነበረችበት ሁኔታ ታስተውሳለች ገነት ጸጌ በሚስ ወርልድ የተካፈለችው ገና ተማሪ እያለች ነበር በዚህ ምክንያትም በአሜሪካ በትላልቅ የፋሽን መድረኮች የመስራት ዕድል አግኝታለች ዓለም አቀፍ የቁንጅና ውድድር መድረኮች ዳጎስ ያለ ልምድና ችሎታ የዳበረ አቅምና ልምድ ያላቸው ተወዳዳሪዎችና ባለሙያዎች የሚሳተፉበት ነው በዚህም የተነሳ ለተወዳዳሪውም ሆነ ለተሳታፊው የሚፈጥሩት ተጨማሪ ድል በርካታ የመሆኑ ያክል ፈተናው በዚያው ልክ የበዛ መሆኑን ትናገራለች ከዩኒቨርሲቲ በከፍተኛ ነጥብ ስመረቅ ሁሉም ሰው የትምህርት ውጤቴን ለማመን ይቸገር ነበር ብዙ ጊዜ የቁንጅና ስራዎች ላይ ነሽ እንዴት ውጤትሽ እንደዚህ ሊሆን ቻለ ይሉኝ ነበር የምትለው ሞዴል ገነት የምፈልገውን ለመሆን ቀን ከሌሊት እተጋ ስለነበር ስኬታማ መሆን ችያለሁ ትላለች በ2018 የዩክሬን ወይዘሪት በመሆን ዘውድ ያነሳችው ቬሮኒካ ዱዲሴንዶ ልጅ እንዳላት ሲታወቅ ከአራት ቀናት በፊት የተሰጣትን የቁንጅና ዘውድ ተነጥቃለች በዚህ ምክንያት ዓለም አቀፍ የቁንጅና ውድድር ህጎች እንዲቀየሩ ህጋዊ እርምጃ እንደምትወስድ በዚህ ሳምንት ገልጻ ነበር የሚስ ወርልድ ውድድር እናት ወይም ባለትዳር የሆነች ሴት በቁንጅና ውድድሮች እንዳትሳተፍ የሚከለክል ህግ አለው ትዳር ወይም ወሊድ የሴት ልጅ ውበትና ቅርጽ ስለሚቀይሩና የቤተሰብ ኃላፊነትን ስለሚጨምሩ መድረኩ የሚፈጥርባቸውን የበጎ ፍቃድ ስራዎች የፋሽንና ሌሎች ስራዎችን በቂ ጊዜና ትኩረት ሰጥተው ለመስራት ይገድባቸዋል ተብሎ እንደሚታመን በኢንዱስትሪ ውስጥ የሚገኙ ቆነጃጅት ያነሳሉ እንደዚህ አይነት አመለካከቶች የሴትን ልጅ ጥንካሬና ብርታት ጥያቄ ውስጥ ከሚያስገቡ ሰዎች የሚመነጩ ናቸው የምትለው ሞዴል ገነት ለሴት ልጅ ኃላፊነትና ትዳርን ሳይሆን ማንኛውንም ነገር ስንጀምር ፈልገነውና ልባችን ፈቅዶ ነው ወይ የምንጀምረው የሚለው ማወቅ ጠቃሚ ነው ትላለች ከሁሉም ይልቅ እኛን የሚገነባን ትምህርት ነው የምትለው አርክቴክት ገነት የሚያዳግታትን ነገር ሁሉ አሸንፋ ለመውጣት ማንኛውም ሴት መማር አለባት ትላለች በዚህ መልኩ አስተሳሰባችን ስለሚያድግ መድረስ የምንፈልገው ስፍራ ለመድረስ አላማችንን ለማሳካት አቅም እናገኛለን ብላን ታምናለች ሞዴልና አርክቴክት ገነት ጸጌ አሁን በተለያዩ የፋሽንና የቁንጅና መድረኮች ኢትዮጵያን ወክለው የሚሳተፉ ወጣት ሴቶችን የምታሰለጥንበት ዓለም አቀፍ ተቋም አላት ይህ ኢትዮጵያን ቢዩቲ ክሪምስ የተሰኘ ኩባንያ በየአመቱ የወይዘሪት ኢትዮጵያ ውድድሮችን በማዘጋጀት በወይዘሪት ዓለም በወይዘሪት ኢንተርኮንቲኔንታል በወይዘሪት ግራንድ ኢንተርናሽናል እንዲሁም በወይዘሪት ኢንተርናሽናል ላይ የሚወዳደሩና የሚሳተፉ አራት ሴቶችን ለውድድሮቹ ይልካል እስካሁን ወደ ፊሊፒንስ ጃፓን ኢንዶኔዥያ እንዲሁም አሜሪካ ኩባንያው አወዳድሮ የመረጣቸውን ቆነጃጅቶች ልኳል በቁንጅናው ኢንዱስትሪ ይህንን ፈጥሬ ያለው ውበት ግን ውጫዊ ብቻ ሳይሆን በራስ መተማመን ነው የምትለው ገነት ለእኔ የራስ መተማመን ያላትና ራሷን የምትችል ሴት ቆንጆ ናት ትልቁ ውበት ብዬ የምወስደው ደግሞ ባመንበት መስክ አብዝቶ መስራት ነው ዓለም ላይ ከባዱ ነገር ፍላጎትን አለማወቅ ነው ብዬ አምናለሁም ትላለች ሞዴልና አርክቴክት ገነት በአሁን ወቅት ባለትዳርና የልጆች እናት ነች
ባለፈው አመት ከአዲስ አበባ ዩኒቨርሲቲ በላንድስኬፕ አርክቴክቸር ሁለተኛ ዲግሪዋን ይዛለች። በዩኒቨርሲቲው የአርክቴክቸር ትምህርት ክፍል መምህር ናት። በሙያዋ ቤቶችን ማስዋብና ዲዛይን ማረግን ስትሰራ ልብሶቿንም ራሷ ዲዛይን በማድረግ አዘጋጅታ ተለብሳለች። ስራ ለመስራት ግን ውስጤ እስካመነበት ድረስ ቦታ አልመርጥም። በማህበራዊ ኑሬና ተማሪዎቼ ለማስተማር ሲሄድ የተለያየ ሰው ነኝ። ውጪ ላይ ፋሽን እከተላለሁ። ሳስተምር ግን እንደማንኛውም ሰው ስለመሆን ተማሪዎቼ ብዙም አያውቁኝም። ብዙ ሰዎች ፋሽን ላይ ያለ ሰው እንዲህ በትምህርት ስኬታማ ይሆናል እንዴ ይሉኛል። በህይወታችን ውስጥ ልናገኘው የምንፈልገው ነገር በቀላሉ አይገኝም የምትለው ገነት አላማዬን የሚያስተይ ነገር ከሆነ ፈጽሞ ወደ ህይወቴ እንዲገባ አልፈቅድለትም በማለት ህይወታቸውን በጥንቃቄ ከሚመሩ ሰዎች ጎራ መሆኗን ትናገራለች። እናትነት ልዩ ተፈጥሯዊ ሚስጥር ነው። ከራስ በላይ የሚኖርበት ምክንያት የሚሰጥ ጸጋ ነው። ብዙ ሰው ትዳር ሲመሰርት ሁሉም ጫና ሴቷ ላይ ነው የሚወድቀው ብሎ ይሰጋል። ለእኔ ግን እንደዚህ አይደለም። ምርጫችንን እና ውሳኔያችንን ነው የምንኖረው። ሴት ልጅ ራሷን የምትችል ከሆነ አስጠጊ አያስፈልጋትም ትለናለች። በአንዲት ወጣት ሴት ህይወት ውስጥ ከህይወት ግብ የሚያሰናክሉ በርካታ አጋጣሚዎች ሊከሰቱ ቢችሉም ተግዳሮቶቹን ወደ መልካም አጋጣሚ ቀይሮ ማለፍ መቻል ደግሞ ትልቁ ነገር እንደሆነ ያላትን ሐሳብ ታካፍለናለች። ውድ የቻናላችን ቤተሰቦች ስለ መምህሯና ኢንተርናሽናል ሞዴሏ ገነት ጸጌ ይዘናችሁ የመጣ ነው ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁን እናመሰግናለን። በቀጣይ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው። ከመጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ ላይክ እና ሼር ማድረግ እንዳትረሱ። እንዲሁም አስተያየት ካላችሁ ኮሜንት ጻፉ።